ቦታ ላይ ቆሜ እንደምናገረው አንድ ጊዜ ብዙ ነገር በልምድ እናደርገውና ከምንጠቀመው ጥቅም በላይ ልምዱ ነው ሳቲስፋይ የሚያደርገን። ልምዱ ጥሩ ነው፣ መልካም ልምድ ራሳችንን ማስለመድ በጣም መልካም ሆኖ ሳለ ግን የለመድነው ነገር ውስጥ የመጣንበትን ዓላማ እንዳንስት ሁሉ ጊዜ ሮብ ስለሆነ እውድ ስለሆነ ቅዳሜ ስለሆነ ሳይሆን እዚህ ቦታ ላይ ይህ የቤተ ክርስቲያን ስርዓት እንድንጠብቅ የእግዚአብሔር ፈቃድ ወይም የእግዚአብሔር ሐሳብ ነው። በዚህ ውስጥ እግዚአብሔር የሚያስተላልፈው መልእክት አለ። ያ መልእክት ደግሞ በልባችን በተራብነው ልክ ወይም ደግሞ ኤክስፔክት ባደረግነው በጠበቅነው ልክ መንፈስ ቅዱስ በመካከላችን ፍሎ ያደርጋል። ያንን ነገር እኔና እናንተ የራሳችን ለማድረግ ወይም ከሚነገረው መልእክት ጋር ለመዋሃድ ራሳችን ባዘጋጀነው ልክ ይጠቅመናል። ለዚህ ነው መጽሐፍ ቅዱስ ሲናገር ሰሚዎች ናቸው ቃል ሰምተዋል ግን ቃሉ የሚለውጥ ስላልሆነ ሳይሆን ቃሉ የሚያሻግር ቃሉ ወደ ተስፋይቱ ምድር የሚያስገባ ነው። ቃሉ በራሱ አቅም አለው። ነገር ግን ከሰዎች የሚጠበቅ ነገር ነበር። ያንን የሰጣቸውን ቃል በእምነት ከነሱ ጋር ስላላዋሃዱት የሚጠቅም ቃል አልጠቀማቸው ወይም ደግሞ ወደ ተነገረላቸው ስፍራ አላሻገራቸው። ዛሬም እኔና እናንተ እዚህ ቦታ ላይ መምጣታችን ብቻ ሳይሆን እርግጠኛ መሆን ያለብን እግዚአብሔር የሚነግረን ቃል የሚጠቅመን ወይምጠቅም ማለት ወደ ነገረው ወይም እግዚአብሔር ወደ አሰበው ሐሳብ የሚያሻግረን ነው። ለዛ የሚሆን ዝግጅት ያስፈልገናል። ስለዚህ ከልምዳችን ባሻገር የእግዚአብሔርን እውነት ወይም የእግዚአብሔርን ፈቃድ የእግዚአብሔርን ቃል ለመቀበል ራሳችንን ካዘጋጀን የእግዚአብሔር ቃል ሕያውና የሚሰራው ደግሞ እኛና እናንተ ነው። ስለዚህ ለእግዚአብሔር ቃል ራሳችሁን ክፍት አድርጉለት ወይም እግዚአብሔር ለሚናገረው ነገር የእግዚአብሔር ሐሳብ ለሚያልፈው ነገር ልባችሁን ስንከፍት በተከፈተ ልብ ውስጥ ደግሞ የእግዚአብሔር ቃል ሥራውን መስራት ይጀምራል። ለዚህ ነው ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ በጣም ስለታም ነው፣ መስራት ይችላል። ለሚሰራው ደግሞ ከኔና ከናንተ ጋር በእምነት ስንተባበረው ነው። ቃሉ በራሱ ጉልበት ያለው ነው። ቃሉ በራሱ ኃይል ያለው ነው። ይህ ኃይል ግን በእኔና በእናንተ ውስጥ እንዲሰራ ልባችንን ከፍተን ልባችንን ሰፊ አድርገን ከቃሉ ጋር ስንተባበር በእርግጥ ለውጥን ያመጣል። እንግዲህ በዚህ ሰሞን የተማርን ያለነው ወይም እግዚአብሔር ለቤተክርስቲያናችን በሰጠን በ2014 የመጨመር አመት አይደል እዚህ ጋር እንዲሰቀል ሳይሆን የተፈለገው በልባችን እንዲቀመጥ ነው። ለምንድን ነው ይህ ቃል የሚሰራው እዚህ ጋር ሲለጠፍ ሳይሆን ልባችን ላይ ሲተከል? ልባችን ላይ ሲተከል ፍሬ መስጠቱን አያቋርጥም ወይም ፍሬ ይሰጣል። ስለዚህ አሁን አዋጁን ወደ ልባችን ልንድናስገባ የሚረዳንን እውነታዎች እንነጋገራለን። ግን ከዛ በፊት ይህ ቃል ለምን አስፈለገ ማለት ቀኖች ዛሬም ትናንትና ነገም ከትናንት ወዲያም እኩል አይነት ቀን ነው፣ ይመሻል ይነጋል፣ ልዩነት የለውም። ወይ ዝናብ ይዘንባል ወይ ደግሞ ፀሐይ ይሆናል፣ ከሁለት አንዱ ነው። የሚነገረው ነገር ወይም ደግሞ 2014 እኛ በምድር እስካለን ድረስ በምድር ዘመን እስካለን ድረስ በምድር አቆጣጠር ውስጥ እንኖራለን አይደል? በምድር አቆጣጠር ውስጥ ግን እየኖርን የሰማይ አቆጣጠር ያስፈልገናል። ስለዚህ እግዚአብሔር ስፔሲፊክሊ ለህይወታችን የሚናገረን ነገር አለ፣ እንደ ቤተ ክርስቲያን ደግሞ የሚሰጠን ቃል አለ። ስለዚህ እግዚአብሔር በፓስተሩን አማካኝነት ይህንን ቃል በልቡ ላይ ተቀብሎ ወደ እኔና ወደ እናንተ ሲያፈስ ሁላችንም በዚህ ቃል ፎከስ አድርገን የምንኖረውን ኑሮ ሼፕ አድርገን በዚህ ቃል መሰረት እንድንከናወን የእግዚአብሔር ሐሳብ ስለሆነ ነው። ስለዚህ ራሳችንን አንድ ጊዜ 2014 እንትን ሆነ 13 እንደም አንድ ልጅ መቼን ክሊክ ኢምፖስት እንዳደረኩ ፌስቡክ ላይ ኢንቦክስ አደረገችኝ። አብዲ የፍቅር መልእክት ነው አንተ የምትጨምረው 2014 ብቻ ሳይሆን 15ም 16ም ከዚህ በፊትም ትጨምር ነበር ስላላወቀው ነው አለች። ምንድነው ለማት የፈለገችው? በአመታት የሚሆን ነገር አይደለም ነገሩ። አይ እኛ ደግሞ የፈለግነው አሁን በዚህ አመት ኤላ ወደፊት ነው፣ በዚህ አመት አንድ ፎከስ አድርገን ነገሩ ላይ ወይም ደግሞ እግዚአብሔር ያወጀልን ቃል ላይ ሁላችንም በህብረት አንድ ላይ ሆነን
እግዚአብሔር በዚህ ቃል መሰረት የምንከናወን ነገር ስለሰጠን አይደል እንደ ቤተ ክርስቲያን ወይም ደግሞ እንደ አካል ለኛ የተሰጠን በዚህ ዓመተ ምሕረት ይሄ ነው በልባችሁ ግን የእግዚአብሔር ቃል የሚሰራው ይሄንን ነገር ብቻ አይደለም እንደ ልባችሁ ሐሳብ የእግዚአብሔር ቃል በብዛት በብዙ ነገር ይሰራል ግን እንደ ቤተ ክርስቲያን ደግሞ አሁን ለምሳሌ ቤተ ክርስቲያናችን ፕሮግራም ሮብ ነው አይደል ለማክሰኞ አትመጡ እዚህ ቦታ ላይ ስለል ሮብ ስለሆነ ሴት ስላደረግ ነው ስለዚህ ቤተ ክርስቲያን እንደ አሰራር የምታውጀው አዋጅ አለ ስለዚህ ልክ እንደ ሄብሮን ቤተ ክርስቲያን እግዚአብሔር የሆነ ነገር እንድንበዛ የፈለገበት ነገር አለ ማለት ነው ስለዚህ በትንቢታዊ ወይም ደግሞ ዘመንን እግዚአብሔር ሲሰጥ የሰጠው ለሰው ልጆች ነው እኔና እናንተ ደግሞ ይህንን ዘመን ባለፈው ፓስተሮን ያስተማረ ነበር የምንዋጀው በጥበብ ነው ስለዚህ ጥበብ እንደሌላቸው ሰዎች አትሁኑ ጥበብ የሌለው ማለት እግዚአብሔር በዘመናት መካከል ምን ሊሰራ በህይወታችን በቤተ ክርስቲያናችን በኑሯችን ምን ሊሰራ እንዳለ ማወቅ አዌር መሆን ለዛ ነገር መንቃት ያስፈልገናል ስለዚህ እግዚአብሔር ቃሉን ላከልን ከዛ በዚህ ቃል መሰረት ራሳችንን ሼፕ አድርገን እንጨምራለን እስቲ ጨምራለሁ በል እንግዲህ የእግዚአብሔር ነገር የሚሰራው እንደዚህ ነው በእምነት ካዋህድ ነው ይሰራል ባለፈው እንዳልኳችሁ ነው እኔ በብርሃንም አመት ከዛ አዋጆቹ ሲታወጁ ለኔ ትርጉም አላቸው ከኑሮዬ ጋር አገናኛቸዋል እግዚአብሔርን በዚህ ቃል መሰረት ወይም እግዚአብሔር የሚዘለቀልን ቃል የጸጋ ቃል ወይም ደግሞ የሚያስችለን ነገር ነው ስለዚህ እያንዳንዱ ቀናችንን በመስክርነት እንድንሞላው የሚያደርገን በዚህ የታወጀልን አዋጅ ነው ስለዚህ በኑሯችሁ ብዙ ቃል ሊኖራችሁ ይችላል ግን እንደ ቤተክርስቲያን ፎከስ አድርገን ተምረን ይሄንን ነገር እኔና እናንተ መብዛት አለብን በዚህ አመት መብዛት ጨመር አለብን ደብል አፕ ማድረግ አለብን በምን በእያንዳንዱ ነገር ስለዚህ አንዳንድ ነገሮች ደግሞ መልካም ምኞት ናቸው ወይ ወይም የመልካም ምኞት መግለጫ አይደለም የሚተሰጠን መጨመር ሐሳቡ ከየት መጣ ብለንም ደግሞ ማሰብ አለብን አይደል እኔና እናንተ መንፈሳዊ ነገር ዲፋይን የሚደረገው ወይ መንፈሳዊ ነገር የሚተረጎመው ከእግዚአብሔር ሐሳብ ተነስተን ስለዚህ መጨመር እግዚአብሔር ሐሳብ ውስጥ ከሌለ የኔና እናንተ የሥጋ ምኞት ከሆነ ትክክል አይደለም እግዚአብሔር ስለመጨመር ምን ያስባል ብለን ማሰብ አለብን መጽሐፍ ቅዱሳችን ሁላችንም አሁን ነው እንግዲህ መጽሐፍ ቅዱሳችንን መግለጥ ያስፈልገን ስለዚህ ዘፍጥረት ምዕራፍ 1 አጠገባችሁ ያለውን ሰው እንዳታስቆርጁት ዘፍጥረት ምዕራፍ 1 ዳንኤል ከስር ከስር ታነብልናለ ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 እግዚአብሔር ሰውን በመልካችን በአምሳላችን እንስራ በባህራሶች በሰማይ ወፎች በከብቶች በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጥራን ሁሉ ላይ ስልጣን ይኖራቸው አለ ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው በእግዚአብሔር መልክ ፈጠረው ወንድና ሴት አድርጎ ፈጠራቸው እግዚአብሔርም ብዙ ተባዙ ምድርን ሙሏት ግዟትም የባህራሶች የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጥራንን ሁሉ ግዟቸው ብሎ ባረካቸው ይሄ ሐሳብ ወይም ደግሞ ይህ ፍቃድ መጽሐፍ ቅዱሳችን እንደሚያስተምረን እግዚአብሔርም አለ ሁሉ ጊዜ እግዚአብሔር ካለ እውነት ነው ምን አለ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር አይደል ከዛ ቁጥር 27 እግዚአብሔርም ሰውን በራሱ መልክ በራሱ አምሳል ፈጠረው ወንድና ሴት አድርጎ ፈጠራቸው ስለዚህ እግዚአብሔር ስላለ የእግዚአብሔር መልክ አለብኝ ብሎ ማመን ቀላል አይደል ምንም ግሪክ አያስፈልገውም የሂብሩ ወርድ ምን ይሏል ሳይሆን እግዚአብሔር አለ እግዚአብሔር የነገረን ነገር ቀላል ነው መልኩና አምሳሉን በእኛ ውስጥ ካስቀመጠ በኋላ እግዚአብሔርም አለ እንደገና ምን አለ ብዙ ተባዙ ምድርንም ሙሏት ግዟትም ሲል ምን አረጋቸው ባረካቸው አሁን ስለ መብዛት እያሰብኩኝ እያለ ብዙ የመጽሐፍ ቅዱስ ክፍል የሚያስተምረን መብዛት ከበረከት በኋላ የሚመጣ ወይም ከበረከት ነገር ጋር የተገናኘ ነው
መጨመር በሉት መብዛት የሚገናኘው ብዙ ጥቅሶችን አሳያችኋለሁ። እግዚአብሔር ከባረካቸው በኋላ ምን እንዲህ ሲል ባረካቸው? ምን ሲል ባረካቸው? ብዙ ተባዙ፣ ጨምሩ፣ ኢንክሪዝ አድርጉ፣ ወይም ደግሞ መልቲፕላይ አድርጉ፣ ስፉ። በቁጥር ነው የሚነግራቸው፣ ስለ ቁጥር ነው የሚነግራቸው። ብዙ ሲል ምን አረጋቸው? ባረካቸው፣ ወይም ደግሞ ኢምፓወር አረጋቸው፣ ኃይልን አስታጠቃቸው። ኃይልን ነው እግዚአብሔር የሰጣቸው። ኃይልን ከሰጣቸው በኋላ በተሰጣቸው ነገር የመብዛት የሰው ኃላፊነት ነው። እግዚአብሔር ግን የምንበዛበትን ወይም ደግሞ ለሰው ልጅ ኦሪጂናሊ የሚበዛበትን አቅም ሰጠው። ያ አቅም በረከት ይባላል። በምንም ነገር የሚበዛበት ሰው በቁጥር ሆነ በችሎታ ሆነ ባለው ጥበብ ይሁን በማንኛውም ነገር ለመብዛት ኃይል ያስፈልጋል። ኃይል የሌለው ነገር መብዛት አይችልም። ስለዚህ እግዚአብሔር መጀመሪያ በሰው ውስጥ ያስቀመጠው ወይም ደግሞ አዳምና ሔዋንን አይቶ በምድር ላይ በስጋ የመጀመሪያ ሰዎችን የነገራቸው አንድ ነገር ነው። ብዙ ተባዙ፣ ምድሩንም ሙሏት፣ ኢንክሪዝ አድርጉ፣ በቃ ጨምሩ፣ ግዟትን፣ ተቆጣጠሯት፣ አስተዳድሯት ሲል ምን አረጋቸው? ባረካቸው። መጀመሪያ ሰው መብዛትን ከማሰቡ በፊት ማሰብ ያለበት ስለ በረከት ነው። እንዳልኳችሁ በረከት ማለት የምንበዛበት ኃይል ነው። ኃይል ከሌለን መብዛት አንችል። አቅም ከሌለን፣ ችሎታ ከሌለን በዛ ነገር ምንም ነገር የምንበዛበት ምክንያትም የለም። ፓወርም ስለሌለን የመብዛት አቅም የለንም። እግዚአብሔር ግን አስቀድሞ እንደዚህ ያደረገ አየና ለእናንተ የሚያስፈልጋችሁ ወይም ለመብዛት የሚሆነውን አቅም ሰጠዋችሁ ሲል ባረካቸው። ስለዚህ በረከት የሰው ሐሳብ አይደለም፣ በረከት የእግዚአብሔር ሐሳብ ነው። እኔና እናንተ አስቀድመን ማሰብ ያለብን ከመብዛታችን በፊት ወይም ደግሞ ለመብዛት መብዛት የሚያስችል አቅም ያስፈልገናል። ይህንን አቅም እንደተቀበለ ያመነ ሰው መብዛት ቀላል። በምን እንበዛለን የሚለውን እያንዳንዱን ነገር ከዚህ በኋላም ያሉት ጊዜያቶች እንመለከታቸዋለን። ግን አሁን እግዚአብሔር በ2014 መብዛትን በእኛ ላይ ሲያውጅ እንዳልኳችሁ 15ን መብዛት ይቻላል፣ 16ን መብዛት ይቻላል። አሁን ግን ስፔሲፊክሊ ለዚህ ዓመት የዓመቱን ቲም ወይም ደግሞ ርዕስ የሰጠነው በቤተ ክርስቲያን መብዛት ነው። ስለዚህ መብዛት አለብን። መብዛት ስታስቡ አጠገባችሁ ስላለው ሰው አታስቡ፣ ስለ እያንዳንዳችን መብዛት አስቡ። ስለ ቁጥር ሌላ ጊዜ እንነጋገራለን በደንብ እሱንም። አሁን ግን መጀመሪያ ለመብዛት የሚያስችለንን አቅም ወይም በረከትን እንድንቀበል የፈለገው ራሱ እግዚአብሔር ነው። የመብዛት ሐሳብ ለሰው ልጆች ውስጥ ያስቀመጠው ራሱ እግዚአብሔር ነው። ባለፈው ፓስተር ሲያስተምር ሰው አለመብዛት አይችልም፣ ግን በምን እንደሚበዛ በክፉ ነገር ሊበዛ ይችላል አይደል? በመልካም ነገር ሊበዛ ይችላል። እኔና እናንተ እንድንበዛ የተፈለገው በመልካም ተጽዕኖ ነው። በመልካም ተጽዕኖ እንድንበዛ የሚያደርገን ኃይል የበረከት ኃይል ነው። ስለዚህ አሁን ቅድም እንዳልኳችሁ መጀመሪያ መብዛትን መጨመርን ስናስብ መጨመር የማን ሐሳብ ነው? ለማ የተሰጠ ነው ብለን ቁጭ ብለን ካሰብን መጨመርን በእኔና በእናንተ ውስጥ እንዲሆን ያደረገው ዲዛይነራችን ወይም ደግሞ ምንጫችን አባታችን እግዚአብሔር ነው። አየና ሰውን አንድ መብዛት እንዳለበት ሲያውቅ የመብዛትን አቅም ወይም ችሎታን በውስጣችን አስቀመጠ። ባረካቸው፣ በረከትን ወይም ደግሞ ኃይልን ኢምፓወር አረጋቸው፣ አስታጠቃቸው። በዛ ውስጥ ራሳችንን መመልከት ከቻልን ከዛ ልክ ሰው በዘፍጥረት ምዕራፍ አንድ ላይ እንደዚህ ተባለ፣ ምዕራፍ ሁለት ላይ፣ ምዕራፍ ሶስት ሄዶ ሰው ከወደቀ በኋላ መብዛት ጀምሯል። ለምን? ኦልሬዲ እንዲበዛ ፕላን የተደረገው በእግዚአብሔር ነው። ግን ሰው ራሱን በተሰጠው በበረከት ማብዛት ሲገባው ከወደቀ በኋላ በዝቷል እኮ። የበዛው ግን በውድቀት ነው። የእግዚአብሔር ሐሳብ ሰው በውድቀት እንዲጨምር አልነበረም። ሰው በተባረከበት በረከት፣ በዛው አቅም፣ በዛው አመለካከት እግዚአብሔር በነገረው ነገር እንዲበዛ እግዚአብሔር ፈቃድ ነበር። ሰው ግን በኃጢአት ወይም ደግሞ የእግዚአብሔርን ፈቃድ ወጥቶ ሌላ ነገር በመለማመድ በዝቷል። የበዛው ግን በውድቀት ነው የበዛው።
የበዛው በሞት ነው የበዛው በችግር ነው እግዚአብሔር ግን ለሰው ልጆች ያለው ዓላማ በመልካም ነገር እንድንበዛ ነው የምንበዛበት አቅም በእኔና በእናንተ ውስጥ ተቀምጧል እስቲ የምበዛበት ኃይል በእኔ ውስጥ አለ በሉ ራሳችንን ቼክ ካደረግን ዛሬ ተነስተን አለመብዛትን ኪሳራን ውድቀትን መመልከት አንችልም ዝም ብሎ መብዛትን ካየን ምናልባት መብዛት ከባድ ወይም መጨመር ከባድ ሊመስለን ይችላል ነገር ግን ውስጣችን ያለውን በረከት የሚለውን አቅም ወይም ኃይልን ካሰብን ግን ቁጭ ብለን ውድቀትን ማሰብ አንችልም ኪሳራን ወደ ኋላ መሄድን ማሰብ አንችልም ለምን ከተዘራብን በውስጣችን ከተካፈልነው ዘር የተነሳ ያ ዘር የሚበዛን ጉልበታም ነው ለዚህ ነው ኢየሱስ ክርስቶስ ስለ ራሱ እርግጠኛ ነበር የሰናፍጭ የስንዴ ቅንጣት ወድቃት በሰብሳለቻል ስለ ዘር ስለ አቅሙ ስለ ኃይሉ ሲናገር ምንም ችግር የለም መውደቁ አለ ለምን ወድቃ ተበሰብስና ትነሳለች ከምን ውስጧ ካለው ጉልበት የተነሳ እኔና እናንተ ውስጣችን ካለው አቅም የተነሳ አለማፍራት አንችልም ስለዚህ ኢየሱስ በዛ ውስጥ ውድቀት በሚመስል ነገር ውስጥ ሞት በሚመስል ነገር ውስጥ መብዛትን ያየ እኔ እሞታለሁ ስነሳ ግን ብዙ ፍሬጅ እነሳለሁ ለምንድነው የመጨመር የመብዛት አቅም ያለው ዘር ውስጥ ነው ያ ዘር እንዳትረሱ በረከት ይባላል በዚህ በረከት ደግሞ እግዚአብሔር የሰው ልጆች ባረካቸው ምን ብዙ ተባዙ ምድርን ግዟት አንቀጥቅጧት በረከት ትክክል እግዚአብሔር በፈጠረበት ዓላማ እንድትሄድ አድርጓት ሲል ምን አረጋቸው ባረካቸው ይላችሁ አሁንም በሌላ መልኩ እግዚአብሔር ይህንን ቃል ሰጥቶን አመቱ የኛ እንደሆነ ኃላፊነትን መቀበል የሶፋንታ አይደል ምድርን ግዟት ሲል እገዛላችኋለሁ አላለም ምድርን ግዟት ሲል ባረካቸው አሁንም ዘመኑን ዋጁ ሲል ባረከን መባረክ የኔና እናንተ ፈንታ ነው መባረክ ወይም ደግሞ በተባረክ ነው በረከት የመብዛት በተባረክ ነው በረከት የማፍራት የኔና እናንተ እድል ፈንታችን አመቱን ሙዋጀት የኔና እናንተ እድል ፈንታ ነው አመቱን ሙሉ ማልቀስ የኔና እናንተ ኃላፊነት ነው እግዚአብሔር ግን የፈለገው በተቀበልነው አቅም እንኳን ለኛ አይደለም ለብዙዎች እንድንተርፍ ነው ዘመኑን ከሩቅ አይተን እኔና እናንተ የምንጨምርበት ወይም ነገሮች እየቆለቆሉ ሁሉ ነገር እየሞተ ይሄዳል በተባለበት ዘመን እኔና እናንተ በውስጣችን ከተዘራው የበረከት ዘር ተነስተን የምናገረው መጨመርን እንደ ስጋ ብናይ መጨመርን አንናገርም እንደ መንፈስ ግን ካየነው በውስጣችን የተከለው ነገር ድፍረታችን ስለዚህ ጨምራለሁ ብሎ የማወጅ የኔና እናንተ ኃላፊነት ነው እግዚአብሔር ግን የምንጨምርበትን ቃል ሰጥቶናል እንደዚህ አለ ትጨምራላችሁ ኢንክሪስ ታደርጋላችሁ በነገር ሁሉ ዴቨሎፕ ታደርጋላችሁ ስለዚህ እኔ መልሴ መሆን ያለበት አሜን እግዚአብሔር በባረከኝ በሰጠኝ ቃል መልቲፕላይ አደርጋለሁ እበዛለሁ አሸንፋለሁ እገዛለሁ በሁሉ ነገር እጨምራለሁ ይህ የእግዚአብሔር ሐሳብ እንደሆነ እርግጠኛው መብዛት የእግዚአብሔር ሐሳብ መጨመር የእግዚአብሔር ፈቃድ የእግዚአብሔር ፈቃድ ምን እንደሆነ ወቁ እንጂ ሞኞች አትኑ ከተባለ ለኔ ህይወት ለኔ ኑሮ በዚህ አመት መጨመር የእግዚአብሔር ፈቃድ የእግዚአብሔርን ፈቃድ አውቃለሁና ሞኝ አልባልም ማለት ነው ስለዚህ በዚህ ዘመን ሞኝነታችንን የሚያላቀቀን ከሞኝነት የሚያፋታን ኃይል የእግዚአብሔር ጥበብ የእግዚአብሔር ጥበብ ደግሞ የእግዚአብሔር ሐሳብ ማለት ነው የእግዚአብሔር ሐሳብ ደግሞ እንድንጨምር ነው መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 9 ሰው ከወደቀ በኋላ የእግዚአብሔር ሐሳብ አንድ ነገር በቃ እግዚአብሔር ሐሳቡን አይቀይርም ለሰው ልጆች ያለውን ነገር ችግሩ ሰው በእግዚአብሔር ሐሳብ ጸንቶ አለመኖር ነው እናንተ ግን በእግዚአብሔር ሐሳብ ጸንተን እንኖራለን praise god እስቲ በእግዚአብሔር ሐሳብ ጸንቼ እኖራለሁ ብሉ አዎ ዘፍጥረት ምዕራፍ 9
ቁጥር 1 እግዚአብሔር ኖህንና ልጆቹን እንዲህ ሲል ባረካቸው። እላችሁ አንድ ጊዜ ሰው ከወደቀ በኋላ ሲፈልግ እግዚአብሔር ሁሉ ጊዜ ሐሳቡ በመልካም ነገር እንድንጨምር ወይም ደግሞ ለሰው ልጆች ለእናንተ ያለኝ ሐሳብ መልካም ነው ብሏል። ከመልካም ሐሳብ ውጪ እግዚአብሔር ምንም ሰው በውድቀትና በኃጢአት ውስጥ በጨለማ ውስጥ ቢኖር እንኳን እግዚአብሔር ለሰው ልጆች ጨለማን አስቦ አያውቅም። ጨለማንም አይቶ አያውቅም። ስለዚህ ሰው በኃጢአት ውስጥ ሆኖ እግዚአብሔርን ማየት በማይችልበት ሰዓት እግዚአብሔር ግን በሙሉ ብርሃን ስለሆነ ሰውን ይመለከታል። አሁንም እግዚአብሔር ሐሳቡን አልቀየረም። አንዳንድ ጊዜ ስንደክም በተለያየ ነገር ውስጥ ስንሆን እግዚአብሔር ከኛ ጋር የሌለ እግዚአብሔር በቃ አቅም ያጠረው ይመስላል። እግዚአብሔር ግን በዘመናት መካከል አይኖቹ በእኔና በእናንተ ላይ ከዛ ሲፈልግ ሰው ኖህ የሚባል ሰው እየተገኘ ኖህ ተገኘ። እግዚአብሔር እንዴት ከተማን እንደሚያድን መንገድን ነገረውና ከጥፋት ብዙዎች ከጠፉ በኋላ እነዚህ እንደ ቅሬታ የሚሆኑ ሰዎች ተገኙ። ኖህና ልጆቹ ወይም ደግሞ የተለያዩ ከብቶች በመናም በመርከብ አርጎ ከአዳነው በኋላ ወይም ደግሞ በምድር ላይ እንደዚህ አይነት ሰው ከተገኘ በኋላ እግዚአብሔር አሁንም ለሰው ልጆች ሁሉ ለወደቀውም ሰው የሚያስበው ሐሳብ አንድ ነው። እግዚአብሔር ኖህና ልጆቹን ባረካቸው። እግዚአብሔር ሐሳቡን ካልቀየረኛ መቀየር የለብን። እሺ ምን አላቸው ሲባርካቸው? ብዙ ተባዙ ምድርንም ሙሏል። ዘፍጥረት ምዕራፍ 1 ቁጥር 28 ብዙ ተባዙ ምድርንም ሙሏት ግዝዋትም ሲል ምን አረጋቸው? አሁንም መጣና ኖህን እንደዚህ አለው፣ አሁንም ያንተ እድል ፈንታ እግዚአብሔር ለልጆቹ ያለው ሐሳብ አንድ ነገር ነው። ብዙ ተባዙ ምድርንም ሙሏት ብሎ ምን አረጋቸው? ባረካቸው። እግዚአብሔር ከበረከት ውጪ ለሰው ልጆች ምንም አይነት ሐሳብ የለው። እግዚአብሔር ከበረከት ውጪ ለሄብሮን ቤተሰብ ምንም እቅድ የለው። ያ የበረከት ጉልበት ያበዛናል። ያ የበረከት ኃይል እንድንጨምር ያደርገናል። እምን ጨምርበትን አቅም ነው። አሁንም ለኖህ ሰጠውን መጣና ሌላ ነገር አልሰጠውም። አይዞ ምናምን አላለውም። አሁንም አንድ ነገር ነው። እግዚአብሔር ኖህና ልጆቹን ባረካቸው። ከባረካቸው በኋላ አንድ ነገር ነገራቸው። ብዙ አሁንም ምድርን ሙሏት ሲል ባረካቸው። እስቲኔ ተባረኩ ነኝ በሉ። ስለዚህ እግዚአብሔር በዘመናት መካከል ለሰው ልጆች ያለውን ሐሳብ የማይቀይር፣ ሲያስብ ደግሞ የሚያስበው መልካም፣ ሲያስብ የሚያስበው በረከት፣ በረከቱ ደግሞ በእኔና በእናንተ ውስጥ እንድንጨምር የሚያስችል አቅም ከሆነ ነገሩን እግዚአብሔር አምጥቶ ያስቀመጠው እኔና እናንተ ጋር። አቅምን በራሳችን ማግኘት አንችልም፣ ወይም ደግሞ በረከትን ሰው በጥረቱ ማግኘት አይችልም። በረከት የእግዚአብሔር ሐሳብ ስለሆነ፣ የእግዚአብሔር ፈቃድ ስለሆነ፣ ወይም የእግዚአብሔር ኔቸር የእግዚአብሔር ማንነት ስለሆነ እግዚአብሔር ሰውን ካገኘው አፉ ላይ የሚመጣለት በረከትን ሲል ባረከው። ስለዚህ ይህ የእግዚአብሔር ሐሳብ ስለሆነ እኔና እናንተ መስማማት መዋሃድ ያለብን፣ ቅድም እንደነገርኳችሁ የሰሙት ቃል ከሰሚዎች ጋር መዋሃድ አለ። የሚዋሃደው በእምነት ነው። አሁንም እምነታችን እኔ የተባረኩ ነኝ ብለን ለማመን በውስጣችን ያለውን የእምነት ቃል ማነሳሳት አለብን። እስቲ እኔ የተባረኩ ነኝ በሉ። በቃ እግዚአብሔር ሰውን ካየ አፉ ላይ የሚመጣለት በረከት ነው። ያ ደግሞ የሚመጣው እግዚአብሔር ለሰው ልጆች ያለው የልብ ዲዛይን የልብ ሐሳብ በረከት ስለሆነ የእግዚአብሔር ነገሮች ሁሉ የሚወጡት ከበረከት ነው። ወይም ከአቅም በሉት፣ ፖቴንሻል ችሎታ በሉት፣ ያንን ነገር በእኔና በእናንተ ውስጥ አስቀመጠ። ከዛ ለሰው ይመጣና እንዴት ነው ነገሩ ጉዳዩ፣ የሚቀጥለው ዘመን ሌላ ነገር አይሰጠውም፣ ይባርከዋል። ግን ከባረከው በኋላ እንዳትረሱ የእግዚአብሔር ድርሻ መባረክ ነው፣ መብዛት ግን የሰው ኃላፊነት ነው። የምንበዛው እኔና እናንተ የእግዚአብሔርን በረከት በውስጣችን ያለውን ካወቅን እሱ ጋር በቃ በጣም ትልቅ ስኬት ማለት እሱ ነው። ኖህን ባረከው። ምን አለው? ብዛ ተባዛ አለው። ይኸው ዛሬ የምድር ቁጥር በሰው በስጋ ከዛ በኋላ ከጠፋ በኋላ ታድሶ የመጣው ከዚህ ቃል ነው እንጂ ኖህ በራሱ በስጋ እንደዚህ መብዛትም አይችልም ነበር። ግን የእግዚአብሔር ቃል ይኸው
በመድር ላይ ሙሏት ያለው አሁን ስንት ቢሊዮን ምናምን ሰው አለ አይደል? ቁጥሩ እናንተ ታቆታላችሁ። ያ ሁሉ የመጣው ከዚህ ቃል የተነሳ እንጂ ከሰው ችሎታና ከሰው ጉልበት አይደለም። በዛ ሰዓት እኮ ዓለም የምትባል ነገር የለችም። ያለችው በኖ መርከብ የቀሩት 8 ሰዎች ናቸው። በእነዚህ ሰው ግን እግዚአብሔር ያስቀመጠው የበረከት አቅም ዛሬና እናንተ በስጋ እንድንገኝ አስችሎናል። እናንተን በስጋ እንድንገኝ ያበዛን ከእግዚአብሔር አፍ የወጣው ቃል ነው። ያ ቃል ደግሞ የበረከት ቃል ነው። ኖን አገኘው፣ ባረከው፣ እንዲህ ሲል ባረከው፣ ብዛ አለው። ስለዚህ እግዚአብሔር የሰውን የውጪ ችሎታ ሳይሆን የሚመለከተው በውስጡ ያስቀመጠውን በረከት ነው። የእግዚአብሔር በረከት እኮ በጣም የሚገርም ነገር። ከዛ ያላችሁ ከኖ በኋላ አሁንም እግዚአብሔር በምድር ላይ ይፈልጋል። ምን አይነት ነገር ነው የሚፈልገው እግዚአብሔር? ከኖ ቀጥሎ የኖ ልጆች እኮ አሉ አይደል? ሲፈልግ እነሱን ለምን አላገኛቸው? እነሱ ለእግዚአብሔር አልተገኙ። እግዚአብሔር ጆሮ የሚሰጠውን ሰው ነው የሚፈልገው እንጂ እየመረጠ አይደለም። ኖን አገኘው ምናምን አይደለም። ሁሉንም ሰው ይፈልጋል። ግን አንድ ቀን እሺ የሚል ሰው በእንደዚህ ተመለከቱት። አሁን ኢየሱስ ክርስቶስ ለዓለም ሁሉ አይደል? ግን እናንተ እዚህ ቦታ የተገኘ ነው አንድ ነገር እኮ እሺ ስላለን እንጂ ስለሚያዳላ አይደለም። እግዚአብሔር መንገድ ላይም ላለው እግዚአብሔር የለም ለሚለውም ኢየሱስ ማን ነው ለሚለውም ለሱ ሁሉ ተገኝቷል፣ ተገልጧል። የመዳን መንገድ አለ። ልዩ ያደረገው እኔና እናንተ አንድ ቀን በስብከት ሞኝነት አሜን አልን። አሜን ማለታችን ደግሞ መቀበላችን፣ መታዘዛችን። ስለዚህ ይህ መታዘዝ እዚህ ቦታ ላይ እንድንቀመጥ አደረገን። በዛ ሰዓትም እግዚአብሔር ጆሮን የሚሰጠው ሰው፣ የሚታዘዝ ሰው፣ ለዚህ ቃል ለዚህ ራሱን ያዘጋጀ ሰው ይፈልግ ነበር። ሲፈልግ አሁንም ከኖ በኋላ የተገኘው አብርሃም ነው አይደል? እግዚአብሔር አብርሃምን አገኘ። አብርሃምን ሲያገኘው በዛ መካከል አብርሃም ጣዖት በሚያመልኩ እግዚአብሔርን በማያውቁ ሰዎች ወይም ደግሞ በእንደዚህ አይነት ማህበረሰብ ውስጥ አለ አብርሃም። ግን እግዚአብሔር የሰውን ልብ ያያል አይደል? ኖ ያ አብርሃም የሚባለው ሰውዬ በዛ ማህበረሰብ ውስጥ ቁጭ ብሎ እግዚአብሔርን የሚፈልግ እሺ የሚል ግን ልብ ይዞ ተዘጋጅቶ ቁጭ ብሏል። እግዚአብሔር ደግሞ በዘመናት መካከል እንደዚህ አይነት ሰው ሲያገኝ መልእክቱን ያስቀምጥለት። ከዛ እንዴት አይነት ሰው እንደሆነ ታውቃላችሁ። አብርሃም ለእግዚአብሔር ምን አይነት ዝግጅት እንዳለው መጣና እግዚአብሔር እንደዚህ አለው፣ ከዘመድ ከወገን ተለይተ እኔ ወደማሳይ ምድር ውጣ አለ። አብርሃም ምን አለ? እሺ አለ። አያችሁ፣ ረሃብ ነበረው። የሆነ እግዚአብሔርን ማወቅ ይፈልጋል። ለእግዚአብሔር መታዘዝ የሚፈልግ ልብ አለው፣ የተዘጋጀ ነው። ልክ እግዚአብሔር መጥቶ ከዘመድ ከወገን ተለይተ ውጣ ሲለው በአንድ ጊዜ እሺ። ደግሞ እኮ ወደ እንትን ትሄዳለ። አሁን ለምሳሌ እኛ ወደ አሜሪካ ትሄዳላችሁ ብንባል ሁላችንም አሜን፣ ወደ ሆነ ነገር ሁላችንም አሜን። ወደማያውቀው ግን እግዚአብሔር ወደ ነገረው ቦታ ላይ ይህ እንደዚህ አይነት ለመታዘዝ የተዘጋጀ የወሰነ የእምነት ሰው ያስፈልጋል። ለምን? የእግዚአብሔር ነገር ሁል ጊዜ አክሰስ የሚደረገው በእምነት ነው። ስለዚህ አብርሃም በእምነት ወደማይታይ ነገር ግን ወደሚታይ፣ በስጋ ወደማይታይ ዘመድ፣ አክስት፣ አጎት የሚባል ወደ ሌለበት፣ እግዚአብሔር ግን ወደሚለው ምድር ሲወጣ ከዛ እግዚአብሔር ለተገኘለት ሰው ለአብርሃም ምን አለው? ዘፍጥረት ምዕራፍ 12 ላይ ዳንኤል ታነብልኛለህ።